ሰላም እንዴት ናችሁ? ዛሬ ማሳያችሁ እንዴት ካምታሺያ 2019ን ስክሪናችሁን ሪከርድ ለማድረግ እንዲሁም ደግሞ ቪዲዮአችሁን የሰራችሁትን ኤዲት ለማድረግ ያው ሪከርድ ያደረጋችሁት ብቻ መሆን አይጠበቅበትም። ማንኛውንም ቪዲዮ ኤዲት ለማድረግ መጠቀም ትችላላችሁ። እንዲሁም ደግሞ ስክሪናችሁን የኮምፒውተራችሁን ሪከርድ እንዴት እንደምታደርጉ ማለት ነው ምናይ። ስለዚህ መጀመሪያ ካምታሺያ ያስፈልጋችኋል 2019። ይሄንን ቴሌግራም ቻናል ላይ እንትን ብዬላችኋለሁ ለቅቄላችኋለሁ። እዛ ላይ ሊንኩን ከታች ዲስክሪፕሽን ላይ ያስቀምጥላችኋል። እዛ ዳውንሎድ አድርጋችሁ ከቴሌግራም እንትን መጠቀም ትችላላችሁ ማለት ነው። ከዛ መጀመሪያ እንክፈተውና ካምታሺያ 2019 እዚህ ጋር የተለያዩ ምርጫዎች አላችሁ። ፕሮጀክት፣ አዲስ ፕሮጀክት፣ ኒው ሪካርዲንግ የሚል አለ። ከዚህ በፊት የሰራችሁትን ፕሮጀክት ደግሞ መክፈት ከፈለጋችሁ ኦፕን ፕሮጀክት ትሉታላችሁ። እኛ አሁን አዲስ ፕሮጀክት እንፍጠር ማለት ነው። ኒው ፕሮጀክት አልኩት። ከዛ እዚህ ጋር ሪካርድ በምልበት ጊዜ ስክሪንን ሪካርድ እንዳረግ የተለያዩ ምርጫዎችን ይሰጠኛል። እዚህ ጋር አሁን እንትኔ እንዲታይ ከፈለኩ ማለት ነው በዌብካሜ እንዲታይ ከፈለኩ ይሄን መምረጥ እችላለሁ። ካልፈለኩ ደግሞ ኦፍ ማድረግ እችላለሁ፣ ማጥፋት እችላለሁ ማለት ነው። ድምጽ ብቻ ከሆነ ማለት ነው። አሁን እኔ እንደማደርገው ማለት ነው። ወይም ደግሞ ድምጹን ማጥፋት ከፈለጋችሁ ይሄንም እንትን ማለት ትችላላችሁ። እንደዚህ ማድረጋችሁ ሪካርድ ማድረግ ትችላላችሁ ማለት ነው። ሁለቱንም ደግሞ ከፈለጋችሁ እንደዚህ ማድረግ ትችላላችሁ። ስለዚህ አሁን ለሙከራ ማለት ነው ሪካርድ እናድርግና ይሄን ሪካርድ ያደረግነውን ኤዲት እናደርጋለን ማለት ነው። ስለዚህ አሁን ሪካርድ ከማድረጉ በፊት እስከ 3 ይቆጥራል ከመጀመሪያው በፊት ማለት ነው። ከዛ አሁን ሪካርድ እያደረገ ነው ማለት ነው። ሙከራ 1 2 3 ሪካርድ አደረገልን። አሁን ይሄን ሪካርድ ያደረግነውን ለማቆም ከፈለግን ምን እንጫናለን? ኤፍኤን እና ከዛ ኤፍቴን ማለት ነው ባጭሩ። ከዛ ያቆማል ማለት ነው። ሪካርድ ያደረጋትን አመጣንልህ። ስንት ሰከንድ ነው? እዚህ ጋር 13 ሰከንድ ይላል ማለት ነው። ከዛ ይሄን ቪዲዮ እንትን ማድረግ እንችላለን። ይሄ አውዲዮን ከፈለግን ከእንትኑ ሴፓሬት ማድረግ እንችላለን። ለምሳሌ አሁን ራይት ክሊክ አድርጌ ሴፓሬት አውዲዮ ኤንድ ቪዲዮ ብለው አውዲዮን ለብቻ እንዲሁም ደግሞ ቪዲዮን ለብቻ ማድረግ ይችላል ማለት ነው። የሪከርድ ያደረግነው ይሄ ነው። እንደዚህ ማለት ነው። ከዛ ሌላ ደግሞ ምን ማድረግ እንችላለን መሰላችሁ? መቁረጥ እንችላለን የፈለግነውን። ስለዚህ አሁን ለምሳሌ ኮንትሮል ፕላስ ዜድ ካላችሁት ይመልስላችኋል። አሁን አውዲዮ እናንተን እንዲመለስ ፈለኩ፣ ስለዚህ መለሰልኝ ማለት ነው። ይሄን ቪዲዮ መቁረጥ ከፈለኩ እስከዚህ ድረስ ብቻ እንዲሆንልኝ ከፈለኩ እስከዚህ እንዲሆንልኝ እስከ 10 ሰከንድ ብቻ እንዲሆን ከፈለኩ እንደዚህ ላድርገውና ከዛ በኋላ ሁለቱም ሴሌክት ተደርገዋል። እንትን ይሄ ወርቃማ ነገር አለባቸው። አሁን ይሄኛው ብቻ ነው ሴሌክት ተደረገ። እንደዚህ ብቻ ሳደርገው ደግሞ የታችኛው ብቻ ነው ሴሌክት። ሁለቱንም ደግሞ ኮንትሮልን ተነክቼ መምረጥ እችላለሁ። ስለዚህ ሁለቱንም ከት ያደርግልኛል። ከት ለማድረግ እችን እንጫናለን። ከት አረኩት ማለት ነው። ስለዚህ አሁን ይሄን ከፈለኩ ከት ማድረግ እችላለሁ፣ ከፈለኩ ማንቀሳቀስ እችላለሁ ማለት ነው። ኮንትሮል ፕላስ ኤክስ አልኩት። ሌላም ማድረግ እችላለሁ መሰላችሁ? ሪከርድ ያደረጋችሁትን ቪዲዮ ከሆነ እንትን ይኖራል፣ ከርሰር ይኖራል እና ከርሰሩ ለሰው እንዲታይ በደንብ ማለት ነው። አሁን ይሄን እኔ እንዳረኩት ቢጫ እንዲሆን ከፈለጋችሁ እዚህ ጋር ሞር ውስጥ ተገቡና ከርሰር ኢፌክት የሚል አለ። እዚህ ጋር የተለያዩ አይነት አሉ። ከነሱ ውስጥ አንዱ መርጣችሁ መጨመር ትችላላችሁ። ስለዚህ ይሄው አሁን ይሄን ባጫውተው ቅድም ከርሰሩ አልነበር። እዚህ ጋር ከታች በጀርባ የምትታይ ቢጫ ነገር አለች እቺ። ስለዚህ እንደዚህ አድርጋችሁ ከርሰር ሃይላይት መጨመር ትችላላችሁ ማለት ነው። ሌሎችም አማራጮች አሉ፣ አንድ ብቻ አይደለም። ሌሎችንም እንዲሁ መሞከር ትችላላችሁ። እዚህ ጋር ነው የምታደርጉት። ይቅርታ ቆይ ኮንትሮል ፕላስ ዜድ እንበላው። ከዛችን እንጨምራት። የተለያየ አይነት አሁን ኮንትሮል ፕላስ ዜድ እንበላው። ይሄን ጨመርኩት። የተለያየ አይነት አለ ማለት ነው። አያችሁት? ስፖትላይት አረገ ማለት ነው። ጥቁር ስለሆነ ነው በደንብ የማይታየን። ሌላም ማድረግ እንችላለን። ትራንዚሽን የሚባል አለ ማለት ነው። ለምሳሌ ከዚህ ቪዲዮ ሌላ የሰራሁት ቪዲዮ አለ። ሁለቱን ትራንዚሽን እንዴት እንደምንጨምር እናያለን። ትራንዚሽን ከመጨመራችን በፊት አሁን ሪከርድ ያደረግነው ስለሆነ እዚህ ጋር ገባለን። ራሳችን ደግሞ የነበረንን ቪዲዮ በካሜራችን የቀረጽነው ወይም በስልካችን የቀረጽነውን ሊሆን ይችላል። እሱን እንትን ኤዲት ማድረግ ከፈለግን ኢምፖርት ማድረግ እንችላለን ማለት ነው። ሚዲያ ኢምፖርት ለማድረግ ምንድነው የምናደርግ? እዚህ ጋር
ሚዲያ ውስጥ እንገባና ከዛ ኢምፖርት ሚዲያ የታችኛው ፕላስ ምልክት ተጭነን ከዛ እዚህ ጋር ኢምፖርት ሚዲያ ፍሮም ጉግል ድራይቭ እና ዝም ብሎ ኢምፖርት ሚዲያ የሚላለ ኢምፖርት ሚዲያ ብዬ እዚህ ጋር ዴስክቶፕ ላይ ያስቀመጥኩት ቪዲዮ አለ። አሁን ይሄን አመጣሁት ማለት ነው። ኢምፖርት አረኩት። ስለዚህ አሁን ይሄን ቪዲዮ ኢምፖርት ካረኩ በኋላ እዚህ ጋር ጨመርኩት ማለት ነው። ስለዚህ ስለ ፓማዶር የሰራሁት አለ ቪዲዮ ስለ ፓማዶር ወደዛ ሄደልኛል ማለት ነው። አሁን ፕሌይ በምልበት ጊዜ ወደዚህ ወደ ፓማዶር ይሄድልኛል። አሁን እዚህ ጋር በሚሄድበት ጊዜ ትራንዚሽን መጨመር ፈለኩ ማለት ነው። ትራንዚሽን መጨመር ከፈለኩ ሲለወጥ አሁን ስታር ዋርስ ላይ በደንብ ታስተውሉታላችሁ ሲቀየር ማለት ነው። የሚጠቀሙት አለ። ለምሳሌ የቱን መጠቀም ፈለኩ መሰላችሁ? ይሄን ልጠቀም። ይሄን ስታር ዋርስ ላይ ይጠቀሙታል። እንደዚህ አይነት ነገር በጣም ይጠቀማሉ ማለት ነው። እሺ ተጨምራለች። ስለዚህ አሁን ይኸው እዚህ ጋር ሲሄድ ተቀይሮ ነው ወደዚህኛው የሚሄድ ማለት ነው። ስለዚህ አሁን ይሄ እስኪ ፕላይ ነው በለው እንትኗን ብቻ ዌብ ካማን ብቻ ነው ያደረገብኝ። ስለዚህ ሁሉንም እንዲሆንልኝ ስለፈለኩ እችን እዚህ ጋር ላድርጋት ማለት ነው። እሺ መጨመር ትችላላችሁ ጊዜ የሚወስድበትን ጊዜ ማለት ነው። እሺ ስለዚህ አሁን ፕላይ ነው በለው እዚህ ጋር ነው ወደ ኋላ እንመልሰውና እዚህ ጋር እስኪ አያችሁት እንደዚህ ትራንዚሽን መጨመር እንችላለን ማለት ነው። ሌላ ደግሞ ምን ማድረግ እንችላለን? ስፕሊት አድርገን ትራንዚሽን እንዲሁም ደግሞ አውዲዮ ከፈለግን መጨመር እንችላለን ማለት ነው። እዚህ ጋር አውዲዮ ከፈለግን መጨመር እንችላለን እና ደግሞ በዚህ ኢዲት በመታረጉበት ጊዜ ከላይ ያለው እንትን ይሰጠዋል ፕራዮሪቲ ይሰጠዋል ማለት ነው። ስለዚህ አሁን እቺ እንትን ዌብ ካማ ማለት ነው። ዌብ ካማ እቺ ከላይ ናት። እቺ እዚህ ጋር የለችም ለዛ ነው። እዚህ ጋር እቺ አሁን ዌብ ካማ ከላይ ናት ማለት ነው። እቺ ከላይ ናት። ምክንያቱም ለምንድነው ከላይ የሆነች? እዚህኛው ጋር ትራክቱ ላይ ስላለች ትራኳ ላይ ካለ ከታች ነው የሚሆን፣ ትራክቱ ላይ ካለ ደግሞ ከላይ ነው የሚሆን። የሰራችሁትን ደግሞ ሁሌም ቢሆን ኮንትሮል ፕላስ ዜድ ብላችሁ መመለስ ትችላላችሁ። ስለዚህ አሁን ሙዚቃ ብጨምር እዚህ ጋር ኢምፖርት ሚዲያ ብዬ ሙዚቃ ልጨምርና እዚህ ጋር ሰው የድሪምስ የሚል ሙዚቃ አለ። እሱን ሙዚቃ ይሄኛውን ከፍ ላድርግላችሁና በደንብ እንዲታየን እዚህ ጋር ሙዚቃ ጨመርኩ ማለት ነው። ስለዚህ ይሄንን ወደዚህ እናስጠጋው። ስለዚህ ቅድም ሙዚቃ አልነበረም የነበር፣ ስለዚህ አሁን ሙዚቃ ይኖራል ማለት ነው። እዚህ ጋር ከፈለጋችሁ ድምጽ በጣም እንትን እንዲል ከፈለጋችሁ መጨመር ትችላላችሁ እስከ መጨረሻው ድረስ። ሌላ ምን ማድረግ ትችላላችሁ? እንትን አሁን እዚህኛው ጋር ኦቨርላፕ እንዲያረግ ከፈለኩ ይሄ ማለት ነው ኮንትሮል ፕላስ ይሄንን ከላይ እዚህኛው ጋር ከላይ ካረኩት ከላይ ያለው ነው ፕራዮሪቲ የሚሰጠው። ስለዚህ ይሸፍነዋል ማለት ነው። የእንትኑ ቪዲዮ ከታች ያለ በርግጥ ተሸፍኗል። ፓማዶር ቴክኒኩ ይሄኛውን ሪከርድ ያረኩትን ይሸፍነዋል ከላይ ያለው ቅድሚያ ስለሚሰጠው ማለት ነው። ግን ድምጹን ትሰሙታላችሁ ታረጉታላችሁ ማለት ይሄኛው አውዲዮ ስለሆነ ከታችም ከላይ ብታረጉት ያው አይሸፋፈንም። ለዛ ነው። ሌላ ደግሞ ማድረግ ትችላላችሁ ዙሚን እና ዙም አውት ማድረግ ትችላላችሁ። እዚህ ጋር ለመስራት በጣም ያስቸግራችኋል ቪዲዮ ረጅም በሚሆንበት ጊዜ። ስለዚህ ሳይዙ እንደዚህ ኮንትሮልን ተጭናችሁ ከርሰሯን ወደ ላይና ወደ ታች ያለችውን በመጠቀም ማንቀሳቀስ ትችላላችሁ ማለት ነው። ይሄን ደግሞ እንደዚህ ሳይዙን መጨመርና መቀነስ ትችላላችሁ። እንደዚህና እንደዚህ ያደረጋችሁ ሙዚቃ ጨመርን፣ ትራንዚሽን አየን፣ እንዴት ቪዲዮ ከላይ ኦቨርላፕ ሲያደርግ እንዴት እንደሆነ አይተናል ማለት ነው። ሌላ ደግሞ ምንድነው ቪዲዮዎችን ክሮፕ ማድረግ ትችላላችሁ። ይሄ አሁን ለምሳሌ ይሄ እዚህ ጋር ምን አለ ክሮፕ የሚል አለ። ስለዚህ አሁን ይሄ ቪዲዮ ክሮፕ ማድረግ ከፈለኩኝ እዚህ ጋር እችን እንደዚህ አድርጌ ሪከርድ ማድረግ እንፈልግ እችን ብቻ ነው ለዋለሁ ማለት ነው። ከዛ እችን እንደዚህ አድርጌ እንደዚህ አረኳት ማለት ነው። እችን ብቻ ማለት ነው እንትን ይልልኛል። እችን ብቻ እንዲቀርጽልኝ ከፈለኩ እንደዚህ ማድረግ እችላለሁ ማለት ነው። ክሮፕ ማድረግ እችላለሁ። ከዛ ደግሞ ሰርታችሁ ሲጨርሱ ደግሞ ምን ታደርጋላችሁ? ሼር ትላላችሁ። ከዛ እዚህ ጋር
የዩቲዩብ አልሰራልኝ ብሏል፣ አልገናኝልኝ ብሏል። ግን ሎካል ፋይል ማለት ትችላላችሁ እዚህ ጋር። ከዛ ከስተም እንትን የሚል አለ። ከዛ ኔክስት፣ ከዛ ምንድነው እንዲሆንልኝ የሚፈልግ ኤምፒ4፣ ከዛ ኔክስት፣ አሁንም ኔክስት። እዚህ ጋር የፕሮጀክታችሁን ስም መጻፍ ከላይ፣ ከዛ እንትን ያደርግላችኋል፣ ሬንደር ያደርግላችሁና ወደ ቪዲዮ ይቀይረዋል ማለት ነው። ይሄንን በጣም ጊዜ ስለሚወስድ ፖዝ ለዋለሁ ማለት ነው ቪዲዮን። ስለዚህ አሁን እየጨረሰ ነው፣ ሬንደር እያደረገ ነው ቪዲዮን፣ ጨረሰ ማለት ነው። ከዛ እንደጨረሰ ወደ እንትን ብሮሰር ያስመርጣችኋል፣ ወደዛ ይሄዳል ማለት ነው። ከዛ እዚህ ጋር ፊኒሽ ትሉታላችሁ። አሁን እዚህ ጋር ዴስክቶፓችን ላይ ቪዲዮአችን እዚህ ጋር የሰጠነውን ታይትል እንትን ብሎ እናገኘዋለን ማለት ነው። እስኪ እንክፈተውና እንየው። ስለዚህ ቪዲዮ እንደዚህ እንትን ማድረግ ትችላላችሁ። ሌላ ደግሞ ያልነገርኳችሁ ነገር እዚህ ጋር ራይት ክሊክ ብላችሁ ምን ማድረግ ትችላላችሁ መሰላችሁ? ስኬል ቱ ፊት ማለት ትችላላችሁ። እንደዚህ በምታደርጉበት ጊዜ በተቻለው አቅም ፊት ለማድረግ ይሞክራል፣ ግን ፐርፌክት ስላልሆነ ትንሽ ይቀረዋል ማለት ነው። ሌላ ደግሞ ምን ማድረግ ትችላላችሁ? ይሄን የሰራችሁትን ተመልሳችሁ ኤዲት ማድረግ የምትፈልጉ ከሆነ ማለት ነው፣ ስራችሁን የሰራችሁትን ስራ ተመልሳችሁ ኤዲት ማድረግ የምትፈልጉ ከሆነ ምን ማድረግ ትችላላችሁ ማለት ነው። እዚህ ጋር ፋይል ብላችሁ ከዛ ሴቭ አስላችሁ ካምታሺያ ዶክመንት ውስጥ አለ ካምታሺያ የሚል የተፈጠረ እዛ ላይ ካልኖረ ራሱ ይፈጥራል። እዚህ ጋር ታይትል ሰጣችሁ እንትን ማለት ትችላላችሁ። የታይትል ፕሮጀክት ያውን ሴቭ አረኩት ማለት ነው። ስለዚህ ሌላ ጊዜ ተመልሼ መጥቼ ይሄን ብዘጋውም ከፍቼ ኤዲት ማድረግ ይችላለሁ ማለት ነው ተመልሼ። ሌላ ደግሞ ምንድነው ይሄን ሪከርድ ያደረግነውን ደግሞ ለምሳሌ አሁን ይሄ ቀደም ሪከርድ ያደረግነው አለ፣ ይሄን ቦታውን ማግኘት ትችላላችሁ። ኦፕን ፋይል ሎኬሽን ብትሉት የሚቀመጥበትን ቦታ ይነግራችኋል ማለት ነው። እዚህ ጋር ቦታውን ይሄ ነው ቦታው፣ ይሄ የሚቀመጥበት ቦታ ማለት ነው። እና አሁን ይሄን ቪዲዮ እንትን ነው አርኢሲ ነው የሚል ይሄን ዝም ብላችሁ አሁን ወደ ዩቲዩብ ወይም ወደ ምትፈልጉት አፕሎድ ብታረጉት ጥሩ አይደለም። ሪከርድ ያደረጋችሁት ከሆነ ለምን መስላችሁ? እንደምታዩት ከርሰሩ የለም፣ አያችሁት? ከርሰሩ የለም። ስለዚህ ይሄንን የግድ ምን ማድረግ አለባችሁ? ከርሰሩ እንዲኖር ሎካል ፋይል ብላችሁ ሼር ብላችሁ እንደዛ ነው መሆን ያለበት ማለት ነው። ይሄን ይመስላል ማለት ነው። ስላዳመጣችሁን ከልብ አመሰግናለሁ። ቪዲዮን ከወዳችሁ ላይክ፣ ሼር አድርጉት። ሰብስክራይብ ማድረጉ እንዳትረሱ። ሰብስክራይብ ካደረጋችሁ በኋላ የደወል ምልክት ተጫኑ። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በሚቀጥለው በአዲስ ርዕስ እስክንገናኝ ድረስ ሰላም ነው።